የጸጋ ስጦታዎችን በተለይ አምስቱ ስጦታዎችን መማር ጀምረናል። አህዛብ ከእስራኤል ጋራ በአንድ አካል ወራሾች መሆናቸውን የሚገልጸው እውነት የተገለጠው በሐዋርያትና በነቢያት አማካኝነት ነው። ስለዚህ የመገለጥ ስጦታዎች ናቸው። ሁለቱ አንድ ላይ ነው የሚሄዱት። ሁለቱን በአንድ ላይ አስተሳስሮ በመገለጥና በመሰረት ስራ ላይ እንዲያገለግሉ ያደረጋቸው ራሱ እግዚአብሔር በተመሰረተው ላይ የሚያንጹ በተገለጠው ላይ ደግሞ የሚያገለግሉ ቀጣይ አገልጋዮች አሉ። ስለዚህ ከአምስቱ ስጦታዎች ቀጣዮቹ ሶስቱ ስጦታዎች ወንጌል ሰባኪዎች፣ እረኞችና አስተማሪዎች፣ እነዚህ ሶስቱ ስጦታዎች ቀጣዩን አገልግሎት ይዘው የሚሄዱ ናቸው ማለት ነው። ዛሬ ስለ ወንጌል ሰባኪዎች ነው የምንመለከተው። የትንቢትን ስጦታ ወይም የነቢያትን አገልግሎት ባለፈው ስንመለከት በውስጥ ላሉት ለሚያምኑት ነው ብለናል። የወንጌል ሰባኪዎችን አገልግሎት ስንመለከት ግን በዋናነት እውጭ ላሉት ላላመኑ ሰዎች የሚቀርብ አገልግሎት ነው። የሚነሳው ከቤተ ክርስቲያን ነው። እርግጥ ነው ጌታችን ኢየሱስ ክርስቶስ አንድ የወንጌል ሰባኪን የሚያስነሳው ከአንድ ከሆነ አጥቢያ ጉባኤ ውስጥ ነው። ከአንድ የክርስትና አገልግሎት ውስጥ ነው አንድ የወንጌል ሰባኪ የሚነሳው። ይጠራዋል፣ ይልከዋል። ግን ለቤተ ክርስቲያን የወንጌል ሰባኪ ምንድነው ጥቅሙ ያልን እንደሆነ በቃ መግቢያ በር ነው ማለት ከውጪ ሰዎችን ወደ ጉባኤ የሚያመጣ ክርስቶስ ማዕከል ወደ ሆነላት በክርስቶስ ስም ወደ ተሰባሰበች ሰዎችን ሁሉ ወደ ክርስቶስ ወደምትጠራ ጉባኤ የሚያመጣ ነው። ስለዚህ ልክ በባህር ውስጥ መረብ እንደሚጥሉ አሳ አጥማጆች በውጭ ባለው ዓለም የወንጌል መረብን የሚጥሉ አገልጋዮች ናቸው የወንጌል ሰባኪዎች። ይሄ በጣም ወሳኝ ስጦታ ነው። ምክንያቱም ለክርስቶስ አካል እድገት እንደውም መነሻው የወንጌል ስብከት አገልግሎት ነው። ላልዳኑ ሰዎች የመዳን ወንጌልን የሚያደርስ ነው። በራሳቸው መንገድ መጽደቅ መዳን ያልቻሉ ሰዎችን እግዚአብሔር ሰርቶ እንዳጠናቀቀላቸው የጸጋውን ወንጌል የሚያደርሱ ሰዎች ናቸው። ከእግዚአብሔር ጋር ተጣልተው በጠላትነት ያሉትን ሩቅ ያሉትን ሰዎች ከእግዚአብሔር ጋር ታርቀው ሰላምን እንዲያደርጉ የሰላምን ወንጌል የሚሰብክ አገልግሎት ነው የወንጌል ሰባኪነት አገልግሎት። እንደዚህ ያለ ይቀጥላል። እንግዲህ ወንጌል ማለት ትርጉሙ ምንድነው? የምስራች ማለት ነው። የምስራች ማለት ደግሞ አንድ ደስ የሚያሰኝ ነገር መስማት ማለት ነው። እና ላልዳኑ ሰዎች ስለ መዳን ሲነገራቸው ይሄ ምስራች ነው። ያም ደግሞ በጸጋ መሆኑ ሲነገር የበለጠ የምስራች ነው። ሰላም ለሌላቸው በክርስቶስ የሚሆነውን ሰላም እንዲያገኙ ሲነገራቸው የምስራች ነው። ሰላምን የምስራች ብሎ ሰበከ የሚል ቃል እናገኛለን። እንደዚሁም የክብር ወንጌልም ይባላል። የክብር ወንጌል ማለት እነዚህ የዳኑ የታረቁ ሰላም ያገኙ ሰዎች በሰማያዊ ስፍራ ከክርስቶስ ኢየሱስ ጋር ይቀመጣሉ፣ ክብራቸውን ይቀዳጃሉ፣ በልጅነት ክብር ወራሾች ይሆናሉ። ይሄንን ይነግራቸዋል። ይሄም የምስራች ነው። የመጨረሻው የወንጌል ገጽታ ደግሞ የመንግስት ወንጌል ነው። ክብራቸውን ከተቀዳጁ የልጅነት ክብርን የተቀዳጁ ሰዎች ወደፊት ክርስቶስ መጥቶ ሲነግስ አብረው ይነግሳሉ። ይሄ ደግሞ የመንግስት ወንጌል ይባላል። ቤተ ክርስቲያን ከክርስቶስ ጋር አብራ የምትነግስ ናት። ብንጸና ከእርሱ ጋር አብረን እንነግሳለን ተብሎ እንደተጻፈው ማለት ነው። ስለዚህ በአጠቃላይ
ወንጌል ለሰው ልጆች የሚሆን መልካምን የምስራች የሚናገር መልእክት ነው። እግዚአብሔር ለሰው የተናገረው መልእክት ነው። ይህንን የሚያወሩ እግሮች እንዴት ያማሩ ናቸው ይላል ሮሜ ምዕራፍ 10 ላይ እንደዚህ የሚል ቃል እንሰማለን። እንግዲህ ያላመኑትን እንዴት አድርገው ይጠሩታል? እንግዲህ ያላመኑበትን እንዴት አድርገው ይጠሩታል ይላል ከቁጥር 14 ጀምሮ። ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ እያለ ይናገራል። ስለዚህ ወንጌልን እንዲሰብኩ የሚላኩ አገልጋዮች ወንጌል ሰባኪዎች ይባላሉ። መልካሙን የምስራች የሚያወሩ እግሮች ያሏቸው አገልጋዮች ናቸው። በእውነት እነዚህ ሰዎች እንደው እንዴት ያማሩ ናቸው አለ። እግሮቻቸው እንዴት ያማሩ ናቸው። እውነት ነው። ነዛ ሰዎች መልካሙን የምስራች የእግዚአብሔርን ቃል ሰምተው ወደ መዳን ይመጣሉ፣ የዘላለም ሕይወት ወደ ማግኘት ይመጣሉ ማለት ነው። እና ያረገው ጌታችን ኢየሱስ ክርስቶስ ለቤተክርስቲያን ከሰጣቸው ከአምስቱ ስጦታዎች መካከል በጣም ዋነኛውን ሥራ የሚሰሩት ወንጌል ሰባኪዎች ናቸው። ግን ለነዚህ ወንጌል ሰባኪዎች እንደው የመጀመሪያው አብነት ፈርቀዳጅ ስራቸውን የጀመረም ያስጀመረውም ማን ነው ያልነ እንደሆነ የመጀመሪያው ወንጌል ሰባኪ ራሱ ጌታችን ኢየሱስ ክርስቶስ። ይሄንን የምናገኘው የሉቃስ ወንጌል ምዕራፍ 4 ላይ ነው። እንደዚህ የሚል ቃል እናነባለን ቁጥር 19 ላይ መጽሐፉን በተረተረ ጊዜ ጌታችን ኢየሱስ ክርስቶስ እንደዚህ የሚል ቃል አገኘ። በኢሳይያስ ምዕራፍ 61 ላይ ያለውን በናዝሬት ምኩራብ ያነባዋል። ሉቃስ 4 ቁጥር 19 ላይ ያ ነው የተጠቀሰው። እንዲህ ይላል፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለእውሮች ማየትን እሰብክ ዘንድ የተጠቁትንም ነፃ አወጣ ዘንድ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል የሚለውን ተብሎ የተጻፈበትን ስፍራ አገኘ። ታዲያ መጽሐፉን ጠቅልሎ ለአገልጋዩ ሰጠውና እንግዲህ በምኩራብ ለተቀመጡት ሰዎች በሙሉ ምን አለ? ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ አላቸው። ስለዚህ ጌታችን ኢየሱስ ክርስቶስ እዚህ ስፍራ ላይ ወንጌል ሰባኪ ሆኖ ነው የቀረበው። እንደውም ለዚሁ ጉዳይ የተቀባ የተለየ እንደሆነ ነው የተገለጸው። ለድሆች ወንጌልን እሰብክ ዘንድ ቀብቶኛል አለ። እንግዲህ እዚህ ስፍራ ላይ ድሆች ተብለው የተጠቀሱት እነማን ናቸው? የታሰሩ፣ እንዲሁም እውሮች፣ እንደዚሁም የተጠቁ ተብለው የተጠቀሱት ናቸው። እውነት ነው። የታሰሩ ሰዎች ትፈታላችሁ ቢባሉ ያለ እነሱ የምስራች ነው። የታወሩ ሰዎች ታያላችሁ ቢባሉ ያለ እነሱ የምስራች ነው። ደግሞም የተጠቁ ሰዎች ነፃ ትወጣላችሁ ሲባሉ ያ የምስራች ነው። ይሄንን ሰብክ ዘንድ ቀብቶኛል አለ። ጌታ ኢየሱስ ክርስቶስ በነገራችን ላይ የሚሰብክ ብቻ አይደለም፣ ግን ተግባራዊ የሚያደርግም ነው። ማለት ለምሳሌ ለተጠቁት ነፃነትን የሚሰብክ ብቻ ሳይሆን የተጠቁትን ነፃ የሚያወጣም ነው። ስለዚህ ጌታ ኢየሱስ ክርስቶስ ሰባኪም ነው፣ እንደገና በዛ ስብከት ውስጥ የተገኘውን የምስራች የሚፈጽም ነው። ምን ማለት ነው? የታሰሩትን የሚፈታ ነው። ምን ማለት ነው? የታወሩትን እንዲያዩ የሚያደርግ ነው። የሚሰብክ ብቻ አይደለም፣ የተጠቁትንም በባርነት ያሉትንም ነፃ እንዲወጡ የሚያደርግ ነው። የመጀመሪያው ወንጌላዊ፣ የመጀመሪያው ወንጌል ሰባኪ ሰው የሆነው ጌታ ኢየሱስ ክርስቶስ ይሄንን ያደርጋል። ልክ እንደመጣ የመንግስትን ወንጌል ሰብኳል። መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለውን ራሱ ሰብኳል። ከዛ በኋላ ግን ወንጌልን የሚሰብኩ ሰዎችን ሲያስነሳ እንመለከታለን። በመቀጠል በወንጌል ሰባኪነት ሥራ የምናገኛቸው ሐዋርያትን በጌታ በኢየሱስ ክርስቶስ ዘመን ሐዋርያት ራሳቸው ወንጌል ሰባኪዎች ሆነው ተሰማርተው እንደነበረ እናውቃለን። ሁለት ሁለት አድርጎ በስድስት አቅጣጫዎች
ወደ ጠፉት የእስራኤል በጎች እንደላካቸው የመንግስትንም ወንጌል እንደሰበኩ ይሄን እናውቃለን። ምክንያቱም የጠራቸው ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው ነው እና ስብከትን ሰብከዋል። ስለዚህ ምን ማለት ነው? ሐዋርያት ቢሆኑም በሐዋርያነታቸው ማዕቀፍ ውስጥ የወንጌል ሰባኪነት ሥራ ነበር ማለት ነው። የሐዋርያነትን ሥራ ወደ ተግባር የሚያመጣው የወንጌል ሰባኪነት ሥራ ነው። በኋላ መንፈስ ቅዱስ ከወረደ በኋላ ከበዓለ 50 በኋላ ማለት ነው ሐዋርያት በዋናነት ሥራቸውን ሲያከናውኑ የነበረው በወንጌል ሰባኪነት ሥራ ነው። ስለዚህ ለሐዋርያት የወንጌል ሰባኪነት ጸጋ ተሰጥቷል ማለት ነው። ሐዋርያት ራሳቸው ወንጌል ሰባኪዎችም ነበሩ ማለት እንችላለን። ለምሳሌ ሐዋርያው ጴጥሮስን እናንሳ። ሐዋርያው ጴጥሮስ የበዓለ 50 ዕለት ሰብኳል፣ 3000 ሰዎች አምነዋል። በመቀጠል ደግሞ የ40 አመቱ ሽባ የተፈወሰ ጊዜ ለጸሎት ወደ መቅደስ ሄደው ማለት ነው። በ9 ሰዓት ጸሎት ጊዜ የ40 አመቱ ሽባ በተፈወሰበት ሰዓት በቤተ መቅደስ ውስጥ ሰብኳል። ያን ጊዜ 5000 ሰዎች አምነዋል። እንደገና ለአህዛቡ ዓለም ሳይቀር ወደ ቆርኔሌዎስ እና ወደ ቤተሰቦቹ ተልኮ ለአህዛብም ጴጥሮስ ወንጌልን ሰብኮ እነዛ ሰዎች አምነዋል። ልብ በሉ። ስለዚህ ጴጥሮስ ምንድን ነው? ሐዋርያ ብቻ አይደለም፣ ወንጌል ሰባኪም ጭምር ነው። የሐዋርያ ሥራ ምዕራፍ 15 ቁጥር 6 እስከ 7 እንደዚህ የሚል ቃል አለ። ሐዋርያትና ሽማግሌዎችም ስለዚህ ነገር ለመማከር ተሰባሰቡ። ከብዙ ክርክርም በኋላ ጴጥሮስ ተነስቶ እንዲህ አላቸው ይልና፣ ወንድሞች ሆይ ከአፌ አህዛብ ከአፌ የወንጌልን ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያው ዘመን ከእናንተ እኔን እንደመረጠኝ እናንተ ታውቃላችሁ በማለት ይገልጻል። ስለዚህ ሐዋርያው ጳውሎስ ለአይሁድም ለአህዛብም ወንጌልን እንዲሰብክ የተጠራ ሰው ነው። በገላትያ መልእክት ውስጥ እንደተገለጸው ለተገረዙት የሆነው የወንጌል አደራ ለጴጥሮስ ነው የተሰጠው። ልክ በዚህ አይነት ደግሞ ላልተገረዙት የሆነው የወንጌል አደራ ደግሞ ለሐዋርያው ለጳውሎስ ተሰጥቷል። ስለዚህ ሐዋርያው ጳውሎስም የወንጌል ሰባኪ ነበር ማለት እንችላለን። እሱ ራሱ ስለ ራሱ ሲናገር ይህንን ገልጿል። እኔ ሰባኪና ሐዋርያ አህዛብንም አስተማሪ እንደሆን በተሾምኩበት በወንጌል ይላል። ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። ሰባኪ፣ ሐዋርያ፣ አህዛብን አስተማሪ። ጳውሎስ ለራሱ የገለጻቸው መጠሪያዎች እነዚህ ናቸው። ስለዚህ አንዱ ምንድነው? ሰባኪነት ነው። ወንጌል ሰባኪ ነው ሐዋርያው ጳውሎስ። እዚህ ጋር እውነትም የምስራች ነው የሚናገረው። ምንድነው በወንጌል እየሰበከ ያለው? ሕይወትንና አለመጥፋትን። ሕይወት የምስራች ነው። እንግዲህ በበደላቸው እና በኃጢአታቸው ሙታን ለነበሩ ሰዎች ኢየሱስን ሲያስተዋውቃቸው ከክርስቶስ ጋር ሕይወትን ያገኛል። ይሄ ራሱ አንድ የምስራች ነው። ነገር ግን ተጨማሪ የምስራች ደግሞ አለ። እርሱ ምንድነው? ያ ያገኙት ሕይወት አይጠፋም። ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። የዚህ ሰባኪ ደግሞ ሐዋርያው ጳውሎስ ነው። ስለዚህ ሐዋርያው ጳውሎስ የወንጌል ሰባኪነት አገልግሎት ነበረው ማለት እንችላለን። በዋናነት የሐዋርያነት አገልግሎት የሚንቀሳቀሰው በወንጌል ሰባኪነት ሥራ ነው። ይህንን ልናስተውል ይገባል። መጽሐፉም ይህንን ነው የሚያሳየን። ሮሜ ምዕራፍ 1 ላይም ስንመለከት የጳውሎስን የወንጌል ሰባኪነት በጣም በግልጽ እንመለከታለን። እንደዚህ የሚል ቃል እናያለን። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ነው የሚል። ጳውሎስ ሲጠራ ራሱ የተለየው ለእግዚአብሔር ወንጌል ነው። ይሄ ወንጌል ምንድን ነው ብለን ስንል በስጋ ከዳዊት ዘር ስለተገለጠ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል።
ስለዚህ ወንጌል ሰባኪነት ማለት ጌታችን ኢየሱስ ክርስቶስን ለዓለም ማስተዋወቅ ነው። በሰውነቱም በአምላክነቱም በስጋ ከዳዊት ዘር መገለጡን እንደዚሁም የእግዚአብሔር ልጅ መሆኑን አያችሁ፣ በመለኮት የእግዚአብሔር ልጅ መሆኑን ሁለቱንም በውጭ ላለው ዓለም ማስተዋወቅ፣ ስለ ኢየሱስ ክርስቶስ መስበክ፣ ይሄ የወንጌል ሰባኪነት ዋነኛ አገልግሎት ነው። ላልዳኑ ሰዎች በውጭ ላሉ ሰዎች ምን ነግራቸው ሌላ ምንም ነገር አይደለም። የተደራጀ የጠለቁ ትምርቶችን አይደለም። ከመጡ በኋላ የምናስተምራቸውን ትምርቶች በመጀመሪያ ላይ ልንነግራቸው አንችልም። ስለ ተስፋቸው፣ ስለ ወራሽነታቸው፣ ስለሚመጣው ዓለም፣ ስለ እግዚአብሔር የጠለቀ ባህሪ፣ መለኮታዊ ማንነት ከመጡ በኋላ ባስተማሪነት የጸጋ ስጦታ የሚያገኙት ነው። በውጭ ያሉ ግን በበደልና በኃጢአት የሞቱ የጠፉ ናቸው። በጨለማው ስልጣን ስር የተያዙ ናቸው። እነዚህ ሰዎች ወደሚደነቅ ብርሃን፣ ወደ ህይወት ብርሃን መምጣት አለባቸው። ለዚህ አገልግሎት የወንጌል ሰባኪነት ሥራ ያስፈልጋል። ሐዋርያው ጳውሎስ በአሕዛብ አገሮች ይሄንን አድርጓል። በቆሮንቶስ በቃ ከዜሮ ጀምሮ አንድ ዓመት ከስድስት ወር ቆይቶ ወንጌል ሰብኮ ሰዎች አምነው ታላቅ ቤተክርስቲያን ልትመሰረት ይችላል። በኤፌሶን 3 ዓመት ቆይቶ በሰራው የወንጌል ሥራ ቤተክርስቲያን በዚያ ልትመሰረት ይችላል። በሄደባቸው ቦታዎች በቅድሚያ ወደ ምኩራብ ይገባል፣ ቀጥሎ ደግሞ ወደ ውጪ ወደ አሕዛብ መድረክ ይሄዳል። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ወንጌልን ይሰብካል። እዚሁ ሮሜ ምዕራፍ 1 ቁጥር ከቁጥር 16 ላይ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። ለሁሉም የእግዚአብሔር ኃይል ለማዳን ስለሆነ ወንጌሉም ሲሰበክ እንደዚያው ነው። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ወንጌል ይሰበክ ነበር። በጳውሎስ አገልግሎት ይሄንን እናያለን። አሕዛብን በተመለከተ ሲናገር ምንድነው የሚለው? ሰማይንና ምድርን ባህርንም በእነርሱም ያለውን ወደ ፈጠረ ወደ ሕያው እግዚአብሔር ዞር ትሉ ዘንድ ስለዚህ ወንጌልን እንሰብካለን ይላል። ስለዚህ በወንጌል ስብከት አሕዛብ ከጣዖት አምልኮ ወደ ጌታ ዞር ይላሉ። አይሁድ ደግሞ በወንጌል ስብከት አገልግሎት ከሕግ ሥርዓት ነጻ ይወጡና ከጸጋ በታች እንዲሆኑ የዘላለም ሕይወት ዋስትና እንዲያገኙ ይደረጋል ማለት ነው። የጳውሎስ አገልግሎት በአብዛኛው እዚህ ላይ ያተኮረ ነበር። በርግጥ ለአማኞችም ወንጌል ያገለግል ነበር። አሁን ለሮሜ ሰዎች በወንጌል ተሰብኮላቸዋል፣ አምነዋል፣ ግን እንደገና ጳውሎስ ይሰብክላቸዋል። እዚሁ ምዕራፍ 1 ቁጥር 14 ላይ ስንመለከት ለግሪክ ሰዎችና ላልተማሩ ለጥበበኞችና ለማያስተውሉም እዳ አለብኝ ካለ በኋላ ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ ይላል። ሮሜ ውስጥ ያሉት የሰዎች አይነቶች ብዙ ናቸው። የግሪክ ሰዎች፣ ያልተማሩ፣ ጥበበኞች፣ የማያስተውሉ የተባሉ አሉ። አማኞችም ሆነው በተለያየ ደረጃ የሚገኙ ሰዎች አሉ። ስለዚህ በውጭ ያሉትንም በውስጥ ያሉትንም ወንጌልን ይሰብክላቸዋል። ላላመኑት እንዲያምኑ እንዲድኑ፣ ያመኑት ደግሞ አንደኛ ያን የዳኑበትን ወንጌል እንዲያስታውሱ ለመታነጽ እንዲረባቸው እንዲጸኑ ለማድረግ ወንጌል ይሰበካል ማለት ነው። ክብር ለእግዚአብሔር ይሁን። ከዚህ ውጪ ግን ለብቻው ከሐዋርያነት ውጪ የወንጌል ሰባኪነትን ጸጋ ለብቻው እናየዋለን በአንዳንድ ሰዎች ላይ። ለምሳሌ በፊልጶስ ላይ በግልጽ እንመለከታለን። በቃ አንድ ወንጌል ሰባኪ ያለውን ትልቅ ዋነኛ የተለየ ገጽታ ለመረዳት ስንፈልግ የፊልጶስ የወንጌል ሰባኪነት አገልግሎት ሁነኛ ማሳያ ነው። ይሄንን የምናገኘው በሐዋርያ ሥራ ምዕራፍ 8 ላይ ነው። ምዕራፍ 8 ውስጥ ፊልጶስ ወደ ሰማርያ ወርዶ ወንጌልን እንደሰበከ ይናገራል። ከቁጥር 4 የተበተኑትም ቃሉን እየሰበኩ ዞሩ፣ ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው ይላል። እንግዲህ
ፊሊጶስ በስብከት ውስጥ ዋነኛ ይዘቱ ክርስቶስ እንደሆነ ነው እዚህ ጋር የምናየው። ነገር ግን በሚሰብከው አገልግሎት ውስጥ የእግዚአብሔር ኃይልም ይገለጽ ስለነበረ ብዙ ሰዎች ያን የወንጌል ስብከት ሰምተው የሚደረጉትን ምልክቶች በማየት ልባቸውን ለጌታ ይሰጡ ያምኑ ነበር። ከዚያስ በሰማርያ ከተማ ብቻ አይደለም ወንጌል ሲሰብክ የነበረው፣ የእግዚአብሔር መልአክ ተልኮ ከዚያ ወጥቶ ደግሞ ሌላ ስፍራም እንዲሰብክ ይልካዋል። የት ነው ይላከው? ከቁጥር 26 ጀምሮ سنመለከት ወደ ምድረ በዳ ወደ ጋዛ ምድረ በዳ ይልከዋል። በዚያም አንድ ሰው ነው የሰበከው። እርሱም ማን ነው? ኢትዮጵያዊው ጃንደረባ ነው። እንግዲህ የኢትዮጵያዊው ጃንደረባ ታሪክ ሁላችንም እናውቃለን። ትልቅ ባለ ስልጣን ነው። መጽሐፍ ያነበበ ነው ያገኘው። ቁጥር 35 ላይ سندرس ፊሊጶስም አፉን ከፈተ ከዚህ መጽሐፍም ጀምሮ ስለ ኢየሱስ ሰበከለት ይለዋል። ስለዚህ አንደኛ በከተሞች በህዝብ መድረኮች ላይ ወንጌልን መስበክ አንዱ አገልግሎት ነው። ግን ይሄ ብቻ አይደለም። በመድረ በዳም ሊሆን ይችላል፣ ለአንድ ግለሰብም ሊሆን ይችላል ወንጌል ይመሰከራል። ጌታ ኢየሱስ ክርስቶስም ይሄን አድርጓል። በታላላቅ መድረኮች ብዙ ሺህ ህዝቦች በተገኙበት ሰብኳል። እንደዚሁም እንደ ኒቆዲሞስ ላሉ ሰዎች በግል፣ እንደ ሳምራዊት ላሉ ሰዎች በግል የእግዚአብሔር ቃል የሆነውን መልእክት ወንጌልን ሲነግራቸው እናያለን። በወንጌል ሰባኪነት አገልግሎት ውስጥ እንደዚህ አይነት ስራ በጣም ጠቃሚ ነው። የመድረክ ስራ ብቻ አይደለም፣ በግል ደመቅ ባለበት ህዝብ በተሰበሰበበት ብቻ አይደለም፣ ጭው ባለ ምድረ በዳም ቢሆን ወንጌል ሊሰበክ ይችላል። እና ከዚህ መጽሐፍ በመነሳት ስለ ኢየሱስ ወንጌልን ሰበከለት። መስበክ ያለብን ስለ ኢየሱስ ነው። አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ ሐዋርያው ጳውሎስ። ስብከቱ በሙሉ ኢየሱስ ክርስቶስን የሚያስተዋውቅ መሆን መቻል አለበት። በአንደኛ ቆሮንቶስ ምዕራፍ 2 ላይ እንደተናገረው ማለት ነው፣ ከኢየሱስ ክርስቶስ በቀር አለና እርሱም እንደተሰቀለ ከመስበክ በቀር ሌላ ነገር እንዳላውቅ ቆርጬ ነበርና አለ። ያ ነው ውጤት የሚያመጣው። አንድ ወንጌል ሰባኪ ለማያምኑ ሰዎች በሚሰብክበት ጊዜ አንደኛ ስለማንም ሳይሆን፣ ስለ አጵሎስም ስለ ጳውሎስም ሳይሆን ስለ ኢየሱስ ነው መስበክ ያለበት። ሲሰብክ ደግሞ በተለይ የተሰቀለውን ኢየሱስን በአይናቸው ፊት መሳል አለበት። ስለ ተሰቀለው ክርስቶስ ልብን በሚነካ በመንፈስ ቅዱስ ኃይል ሆኖ ሲሰብክ የዛ ሰው ልብ ይነካል፣ ንስሐም ይገባል፣ ወደ መዳንም ይመጣል ማለት ነው። እንደዚህ አይነት ጸጋ በጣም አስፈልጊ ነው። እንግዲህ በዚህ ዘመን በአብዛኛው ወዳላመኑት ከመሄድ ይልቅ አንዱ ቸርች የሚደረገውን አገልግሎት ሄዶ ማገልገል፣ ከዛ ሌላ ቤተክርስቲያን ሄዶ ማገልገል፣ አንድ ቦታ ያሉትን አማኞች ሰብስቦ አንድ አዲስ ቤተክርስቲያን መጀመር፣ ቀደም ብሎ ያመኑትን ሰዎች እነሱን ደግሞ መስበክ፣ በአብዛኛው ወንጌላውያኑ እየተረባረቡ ያሉት በዚህ መልክ ነው። መገባበዝ ነው። የሆነ ኮንፈረንስ ይዘጋጅና ከሆነ ቦታ ላይ ታዋቂ ሰባኪ ይጋበዛል፣ መጥቶ ይሰብካል፣ ይሄዳል። ከዛ በእንዲህ አይነት መድረክ ጌታን የምትቀበሉ ተብሎ ያው ሌሎች ሰዎች የጋበዟቸው ሰዎች ማለት ነው ያምናሉ። እነዚህ ሰዎች በዚህ ማጋጣሚ ቢሆን ጌታን ማመናቸውና የነፍሳቸውን መዳን ማረጋገጣቸው ደስ የሚያሰኝ። ስለዚህ እግዚአብሔር እናመሰግናለን። የወንጌል ሰባኪነት አገልግሎት ግን ከዚህ ያለፈ ነው። ወዳላመኑት በቀጥታ ሄዶ ምንም ወደሌለበት ጨርሶ እግዚአብሔር ቃል ተሰምቶ ወደማይታወቅበት በዚህ ዓለም ሥርዓት ወደ ተያዙ በሃይማኖት እና በወግ ወደ ታሰሩ ሰዎች ገብቶ መልካሙን የምስራች መናገርና በመንፈስ ቅዱስ ኃይል የተለወጡ ሰዎችን ወደ ጌታ ማምጣት፣ ይሄ ነው የወንጌል ሰባኪነት አገልግሎት። ለጢሞቴዎስ የተመከረውን ይህንን ቃል አነብላችኋለሁ። ምንድነው የሚለው? ቁጥር 2 ላይ ቃሉን ስበክ በጊዜውም አለጊዜውም ጽና ይለዋል። ጢሞቴዎስ በነገራችን ላይ ብዙ ጸጋ አለው። እንደ ሽማግሌም ሆኖ የማስተዳደር ስራዎችን መስራት፣
የማስተማር አገልግሎትን ማከናወን የረኝነት የማስተማር አገልግሎት እነዚህ ጸጋዎች በጢሞቴዎስ ውስጥ እንመለከታለን። ቁጥር 5 ላይ ደግሞ ስንደርስ አንተ ግን ነገርን ሁሉ በልክ አድርግ ካለ በኋላ መከራን ተቀበል የወንጌል ሰባኪነትን ሥራ አድርግ አገልግሎትን ፈጽም ይለዋል። የወንጌል ሰባኪነት ሥራ እንደ ፊልጶስ በተለየ መንገድ የሚሰራ የመሆኑን ያህል ሌላ ጸጋ ያላቸውም ሰዎች ይሄው ጸጋ ተጨምሮ ሊሰጣቸው እንደሚችል ከዚህ እንረዳለን። እንደ ጢሞቴዎስ ያሉ ሁለገብ ጸጋ የተሰጣቸው ሰዎች ሊኖሩ ይችላሉ። ሌላ ደግሞ የቤተ ክርስቲያን ሽማግሌዎችም ሆነው የወንጌል ሰባኪነትን ሥራ ሊሰሩ ይችላሉ። ምዕራፍ 5 ላይ አንደኛ ጢሞቴዎስ እንደምናየው በመልካም የሚያስተዳድሩ ሽማግሌዎች ይልቁን የሚልና በመስበክና በማስተማር የሚደክሙ እጥፍ ክብር ይገባቸዋል ይላል። እና ከሌሎች ስጦታዎችም ጋራ አብሮ የሚሰጥ ስጦታና የሚሰራ አገልግሎት ነው። ልብ በሉ፣ ፊልጶስ ዲያቆን ከዲያቆናት አንዱ ነው፣ ግን የወንጌል ሰባኪ ነው። አሁን ደግሞ ጢሞቴዎስን እንዳየነው የረኝነት የማስተማር ስጦታ አለው፣ ግን የወንጌል ሰባኪ ነው። እንደገና አሁን እንዳነበብነው ሽማግሌዎቹ የወንጌል ሰባኪነትን ሥራ ሊሰሩ ይችላሉ። ቀደም ብለንም እንዳየነው ሐዋርያት የወንጌል ሰባኪነትን ሥራ ሲሰሩ አይተናል። ስለዚህ በሌላ ጸጋ የምናገለግል ሰዎችም የወንጌል ሰባኪነት ስጦታ ሊሰጠን ይችላል ማለት ነው። ልክ በሁለተኛ ቆሮንቶስ ምዕራፍ 8 ላይ ስለ ወንጌል ስብከት እንደ ተመሰገነው እንደዛ ወንድም የተመሰገነ አገልግሎት ሊኖረንም ይገባል። የታመነ አገልግሎትም ሊኖረን ይገባል። ውጤታማ ልንሆን ይገባናል። ስለዚህ የወንጌል ሰባኪነትን ሥራ ቀዳሚ አድርገን በሕይወታችን ውስጥ ልንይዘው ይገባል። የወንጌል ሰባኪነትን ሥራ አድርግ አገልግሎትን ፈጽም። የዚህ ትምርት ዋነኛ መልእክት በተለይ ለእግዚአብሔር ቃል አገልጋዮች፣ ለወንጌል ሰባኪዎች በአጠቃላይ የዚህ መልእክት ዋነኛ ሐሳብ ይሄ ነው።